ሃይ እንዴት ናችሁ? እንኳን ደህና መጣችሁ ወደ ቻናላችን። በዚህኛው ቪዲዮ ሲሪየስ Azure Fundamentals-ን እያየን ነው። በዚህ ቪዲዮ Azure Virtual Machine-ን እንዴት ክሬት እናደርጋለን እና ደግሞ ክሬት ካደረግነው በኋላ ከፒሲያችን ላይ እንዴት አድርገን አክሰስ ማድረግ እንችላለን ቨርቹዋል ማሽኑን የሚለውን እናያለን። ከዚህ በፊት በነበሩት ቪዲዮዎች ላይ theoretical ነገሮችን ዲስከስ አድርገናል። Azure አካውንትም ክሬት አድርገናል። ከዚህ በፊት የነበሩትን ቪዲዮዎች ካላያችኋቸው ወደ ኋላ ተመልሳችሁ እንድታያቸው ሪኮመንድ አደርጋችኋለሁ። አሁን ኦሬዲ ክሬት ያደረግነው አካውንት ስላለ እሱ ላይ እንሂድና ቨርቹዋል ማሽን ክሬት እናደርጋለን ማለት ነው። የአዙር ፖርታል ሆም ፔጃችን ይሄ ነው። እዚህ ላይ ብዙ ኦፕሽኖች አሉኝ። ክሬት የምናደርግበት ቨርቹዋል ማሽን ነው ክሬት ማድረግ የምፈልገው። ስለዚህ ቨርቹዋል ማሽን የምትለዋን መርጬ ከዛ ክሬት ማለት እችላለሁ። ወይ ደግሞ ሆም ፔጁ ላይ ሆኜ ክሬት ሪሶርስ ወይም ክሬት ሪሶርስ ከዚህ ጋር ብዬ ቨርቹዋል ማሽን ብዬ ሰርች ማድረግ እችላለሁ። እዚህ ጋር ቨርቹዋል ማሽን እናገኛለን። ኦር ረጅሙ መንገድ ነው። ክሬት ሪሶርስ ካልን በኋላ ሲምፕሊ እዚህ ጋር ኮምፒውት የሚለው ውስጥ ቨርቹዋል ማሽን ኮምፒውት ካታጎሪ ውስጥ ነው የሚገኘው። ኮምፒውት የሚለው ላይ ስንገባ ከላይ ቨርቹዋል ማሽን የሚል እናገኛለን። ክሬት ማለት እችላለሁ እዚህ ጋር። ኦር ቨርቹዋል ማሽን የሚለውን እዚህ ጋር ክሊክ ማድረግ እንችላለን። ናው ባይ ዲፎልት ክሬት አ ቨርቹዋል ማሽን የሚለው ፔጅ ላይ ይወስደናል። መልቲፕል ታቦች ነው ያሉት። እነዚህን ታቦች እና እያንዳንዱ ታቡ ላይ ያሉትን ቤዚክ ነገሮችን አብረን እያየን እንሄዳለን። የተወሰኑት ቶፒኮች ለምሳሌ ኔትወርኪንግ ራሱን የቻለ ሌላ ቪዲዮ ላይ ዲስከስ የምናደርግበት ቶፒክ ስለሆነ ዲፎልቱን ሊሆን ይችላል እያየን የምናልፈው፣ ግን ሁሉንም ናቪጌት እናደርጋለን። virtual machine create ስናደርግ actually any I can say almost any resource create ስናደርግ Azure ላይ ምን subscription ላይ እና ምን resource group ላይ እንደሆነ apply የምናደርገው መናገር አለብን። አሁን አንድ subscription ያለኝ እኔ እሱ subscription አለ፣ resource group አለ። resource group ምንድነው የሚለውን previous videos ላይ ዲስከስ አድርገናል። ወደ ኋላ ተመልሳችሁ ሪቫይዝ ማድረግ ትችላላችሁ። አሁን ክሬት ከተደረጉት ሪሶርስ ግሩፖች ሌላ ሪሶርስ ግሩፕ ክሬት እናድርግ። ሪሶርስ ግሩፕ ማለት ኦርጋናይዝ ማድረጊያ ስለሆነ እኔ ለምሳሌ Azure Fundamentals ከዛ ያው ኒው ነው ክሬት የሚያደርግልኝ። ቨርቹዋል ማሽን ኢንስታንስ ኔሙን እናገራለን። ኢንስታንስ ኔሙ ፈርስት ቪኤም ሪጅን። አሁን ሪጅን ምንድነው የሚለውን ያው ላስት ታይም ዲስከስ አድርገናል። ሪቫይዝ ማድረግ ካስፈለጋችሁ ሪቫይዝ አድርጉ። አሁን ሪጅን የፈለግነውን መምረጥ እንችላለን። እዚህ ጋር ቨርቹዋል ማሽን ቤዚክ ሪሶርስ ስለሆነ ኦልሞስት ሁሉም ሪጅኖች ላይ አቬለብል ነው። ኢስት ዩኤስ ማለት እችላለሁ። ኦር ኤኒ ብራንች። አቬላቢሊቲ ኦፕሽን እዚህ ጋር ምንም አንፈልግም። ምንድነው አቬላቢሊቲ ኦፕሽን የሚለውን we'll discuss ዲቴይል ማለት ነው። አሁን ኢሜጅ ምን አይነት ኢሜጅ ተጠቅመን ቨርቹዋል ማሽን ክሬት ማድረግ የምትፈልገው? ዊንዶውስ ነው የምንፈልገው። ዊንዶውስ ሰርቨር 2019 እዚህ ላይ የምንፈልገው ሊስት እዚህ ላይ ከሌለ see all images ብለን ሰርች ማድረግ እንችላለን። እኔ ዊንዶውስ ሰርቨር 2019 Gen 1 ነው የምፈልገው። Azure Spot instance ምንድነው? we'll see it later, don't worry about it. ሳይዙም just ቤዚኩን ሳይዝ እንጠቀም። ከፈለጋችሁ እዚህ ላይ የተለያዩ ሳይዞችን መሞከር ትችላላችሁ። ሃርድ ዲስኩ ቨርቹዋል ማሽኑ CPU
እና ሜሞሪው ወይም ራሙ ስንት ነው የሚለው ነው ቤዚካሊ ሳይዙን የሚወስነው በዛው መጠን ክፍያውም ይወሰናል ማለት ነው አድሚኒስትሬተር አካውንት ሶ ዊንዶውስ ስለሆነ ዩዘር ኔም እና ፓስወርድ ይፈልጋል ዩዘሩ we can call it like the username must not include user okay password እንሰጠዋለን so inbound port rules ይሄ ምንድነው ቨርቹዋል ማሽናችን ላይክ ክሬት ካደረግነው በኋላ እንደ አንድ ፒሲ ነው ኤግዚስት የሚያደርገው ሶ እዛ ፒሲ ላይ ማን ነው ኮኔክት ማድረግ የሚችለው ማን ነው ያንን ቨርቹዋል ማሽን አክሰስ ማድረግ የሚችለው ሴሌክትድ አላውድ ፖርቶች ካሉ ፖርቶችን አላው እናደርጋለን አሁን እዚህ ጋር ቤዚክ የሆኑ ለዌብሳይት የምንጠቀምበት HTTP እና HTTPS አለ SSH ኮኔክት ማድረግ ስንፈልግ የምንጠቀምበት አለ ይሄ ደግሞ በሪሞት ዴስክቶፕ አክሰስ ማድረግ ስንፈልግ የምንጠቀምበት RDP ፕሮቶኮል ነው ሶ ከነዚህ ውስጥ የፈለግነውን ኢኔብል ማድረግ እንችላለን አሁን በሪሞት ዴስክቶፕ ነው አክሰስ ማድረግ የምፈልገው ስለዚህ RDPን ብቻ አደርጋለሁ ይሄንን ቨርቹዋል ማሽን ዌብ ሰርቨር የምንጭንበት ከሆነ IIS የምንጭንበት ከሆነ ወይ ኤኒ ዌብ ሰርቨር የምንጭንበት ከሆነ እነዚህን ኢኔብል ማድረግ አለብኝ ማለት ነው ነን ካልኩኝ ምንም ፖርት አቬሌብል አይሆንም ሶ ቤዚካሊ ይሄ ቨርቹዋል ማሽን አክሰሰብል አይሆንም ነው ምንለው ዛ ላይሰንሲንግ ዊንዶውስ ስለሆነ የመረጥነው የዊንዶውስ ሰርቨር ላይሰንስ ኦሬዲ ካለን እሱን መጠቀም እንችላለን አው ይሄንን would you like to use an existing windows server license ካለኝ ላይሰንሱ yes ማለት እችላለሁ ከሌለኝ ተዋዋለሁ ሶ ኮስቱ ላይ አግሪጌትድ ይሆናል ማለት ነው አሁን 183 ነው 183 ነበር 106 ይሆናል which means $7 አካባቢ የምከፍለው በወር ለላይሰንሱ ነው ማለት ነው ሶ ኦሬዲ የገዛነው ላይሰንስ ካለን የምንጠቀምበት እሱን ሪዩዝ ማድረግ እንችላለን next ሌላኝ next tab ላይ ደግሞ ስለ ሃርድ ዲስኮች ነው ሶ ቨርቹዋል ማሽን ነው ስለዚህ ኤክስትራ ዲስክ የሚያስፈልገው ከሆነ ወይም የምንጠቀመው ዲስክ ምን አይነት ታይፕ ነው የሚለው ፕሪሚየም SSD ነው ስታንዳርድ SSD ነው ስታንዳርድ HDD ያው ኖርማል ሃርድ ዲስክ ነው በጣም የተለየ ኬዝ ካልሆነ በስተቀር ወይንም ግዴታ ሃርድ ዲስክ HDD ላይ መሆን ያለበት ነገር ካልሆነ በስተቀር ዩዥዋሊ ፕሪሚየም SSD ወይንም ስታንዳርድ SSD ነው የምንመርጠው ፕሪሚየም SSD it's a little bit expensive ግን performance wise አሪፍ functionality ያለው I think SLA አንፃርም the same thing SSC encryption type እንዳለንቶ ይሄ ዳታ ዲስክ የሚለው ቨርቹዋል ማሽናችን ክሬት ሲደረግ ስታንዳርድ ሃርድ ዲስክ ይዞ የሚመጣው አለ ሶ ማንኛውም ፒሲ ቨርቹዋል CPU አለው RAM አለው ሃርድ ዲስክ አለው ሶ ቤዚክ ሃርድ ዲስክ ታይፑን እዚህ ጋር መርጬለታለሁ ግን ኤክስትራ ደግሞ ሃርድ ዲስክ መፈልግ ከሆነ አታችድ የሆነ ኤክስትራ ሃርድ ዲስክ ስፈልግ ነቅዬ ሌላ ቨርቹዋል ማሽን ላይ ማስገባው አይነት ማለት ነው ሶ እንደሱ አይነት ኤክስትራ ምንፈልግ ከሆነ ክሬት ማድረግ እንችላለን ወይንም አታች ኤግዚስቲንግ ሶ ሌላ የተፈጠረ ዲስክም ካለኝ እዚህ ጋር አታች ማድረግ ከፈለግን አታች ማድረግ እንችላለን አሁን ሌትስ ሊቭ ኢት አት ዳት እንዳለን ተወውና ኔክስት ኔትወርኪንግ ላይም እንዳልኳችሁ ቀደም ኔትወርኪንግ ራሱን የቻለ ሴክሽን ስለሆነ እዚህ ላይ ያሉትን just አለፍ ያርነን ነው ምንም እንቀይረው ነገር የለም ኔክስት ማኔጅመንት ሞኒተሪንግ አልፈልግም አሁን ቨርቹዋል ማሽኑን just the first time exploration ስለሆነ ማሽኑ ማኔጅ እንዲደረግ አልፈልግም ሞኒተር እንዲደረግ አልፈልግም AD የለኝም ሲስተም አሳይንድ አልፈልግም አውቶ ሸትዳውን ይሄ ቨርቹዋል ማሽኑን አውቶማቲካሊ የሆነ ሰዓት እየተጠበቀ ሸትዳውን እንዲያደርግ የምንፈልግ ከሆነ ቼክ አድርገን በዚህ ሰዓት ላይ ሸትዳውን አድርገው ማለት እንችላለን ኦኬ ይሄን ስንጨርስ ዲሊት ስለማድረገው ችግር የለውም ባክአፕ ሪከቨሪ ምንም ነገር አንፈልግም እዚህ ጋር ኔክስት ሶ ባይ ዲፎልት ባለው ይቀጥል
advanced ምንም አንቀየርም next tags ላይ ይሄ necessary አይደለም ምንም ቫልዩ አለማስገባት እንችላለን ግን ታግ የሚጠቅመን ለምንድነው ዲቫይሶችን ወይም ሪሶርሶችን ግሩፕ ማድረግ ስንፈልግ በቀላሉ ሰርች ማድረግ ስንፈልግ በኋላ ፊልተር ለማድረግ ይመቸናል ለምሳሌ እዚህ ጋር ታይፕ በየኔ ትሬኒንግ የሚል ቫልዩ ሰጠዋለሁ so anytime ታግ ታይፓቸው ትሬኒንግ የሆኑ በየ አንድ ላይ ሴሌክት አድርጌ ዲሊት ማድረግ በፈልግ ወይ አንድ ላይ ሴሌክት አድርጌ የሆነ ሴኩሪቲ ፖሊሲ አፕላይ ማድረግ በፈልግ ተጠቀምበታለሁ ይሄንን so ለዛ ፐርፐዝ የሚጠቅም ነው ዩዥዋሊ ካምፓኒ ላይ ሲሆን መልቲፕል ታጎች ይኖሩናል ወደፊት አድቫንስድ ነገር ውስጥ ስንገባ ምናየዋለን ኢንፎርስ ማድረግ እንችላለን ግዴታ ማንኛውም ቨርቹዋል ማሽን ሲፈጠር እነዚህን ታጎች መያዝ አለበት ለምሳሌ ማን ክሬት አደረገው ምን ዲፓርትመንት ላይ ነው የምንጠቀምበት ለምን አላማ ነው ክሬት የተደረገው ምናምን የሚሉትን ማለት ነው ኦኬ ኔክስት አሁን ሪቪው ነው ሶ ቫሊዴት አደረገው proposed cost per hour ይሄን ያህል ነው የምትከፍለው ምናምን so ዲቴል ነገሩን ሪቪው እንደናረጋው ነው እዚህ ጋር የሚሰጠን በዛውም ቫሊዴት አድርጎታል አያችሁት any ፖሊሲ ክሬት የተደረገ ነገር ምናምንም ካለ ሞር አድቫንስድ ስንገባ እናየዋለን እንደዛ አይነት ነገሮችም ካሉ ቫሊዴት ያደርግና ክሬት ማድረግ ትችላለህ ተፈቅዶልሃል አይነት ፓስ ነው በዛው so create ምትለውን ክሊክ ስናደርግ አሁን ክሬት ማድረግ ይጀምራል ማለት ነው submitting deployment so this is a progress page እዚህ ጋር ፕሮግረሱን ማየት እንችላለን so ሲጨርስ ኖቲፊኬሽን እዚህ ጋር ያሳየኛል ይሄን ፔጅ ይቀየራል ግን ዘግቼ መሄድ ይችላልው so anytime መጥቼ እዚህ ጋር ኖቲፊኬሽኑን ማየት ይችላልው ጨርሷል አልጨረሰም የሚለው ማለት ነው so let's give it a few minutes and we'll be back እሺ ከተወሰነ ደቂቃ በኋላ probably 1 or 2 minutes I guess ስንመለስ deployment succeeded ይለኛል ይሄ still a few seconds ነው የሚለኝ so deployment succeeded go to resource እንበልና ሪሶርሳችንን እናየው so virtual machine create አድርጌያለሁ ስሙ first VM ነው የሚለው every detail እዚህ ጋር አለ ይሄንን ኤክስፕሎር አድርጉት አብዛኞቹን throughout this video series training series እናያቸዋለን so አሁን ኮኔክት አድርገን ማየት ነው የምንፈልገው so ይሄ ፐብሊክ አይፒ አድሬስ አለው so በዚህ አይፒ አድሬስ ነው አክሰስ ማድረገው ኮኔክት እንበል rdp ነው ሪሞት ዴስክቶፕ ማለት ነው so rdp ፋይል ከዚህ ላይ ዳውንሎድ እናደርጋለን ቺን rdp ፋይል እዚህ ላይ ስንከፍታት ኮኔክት አድርግ so username እና password ይጠይቀናል username እና password virtual machine create ስናደርግ የተናገርነው ማለት ነው okay so login አድርገናል yes ይሄ ኖርማል any windows machine በሪሞት ዴስክቶፕ አክሰስ ስናደርግ የምንሄድበት ፕሮሰስ ማለት ነው so እቺን ፐብሊክ አይፒ አያችኋት እቺ ፐብሊክ አይፒ ማለት እዚህ ጋር ያለችው ፐብሊክ አይፒ ማለት ነው so ይሄንን ሰርቨር ነው አክሰስ ያደርግን ያለነው there you go አሁን ዊንዶውስ no so ዊንዶውስ ሰርቨር ዳታ ሴንተር ስለሆነ የጫነው እንደ ሰርቨር ማኔጀሩ ነው የሚመጣልን okay so ፒሲያችንን ስናየው እዚህ ጋር ሁለት ሃርድ ዲስክ አለ ይሄኛው ዋናው ሃርድ ዲስካችን ነው ይሄ ቴምፖራሪ ነው so ቴምፖራሪ ማለት every restart የሚጠፋ ማለት ነው okay so በዚህ ቪዲዮ ሁለት ነገሮችን አየን virtual machine እንዴት ክሬት እናደርጋለን ከዛ ደግሞ ክሬት ያደረግነውን virtual machine እንዴት ኮኔክት እናደርጋለን የሚለውን አይተናል I hope ግልጽ ይሆነላችሁ ይመስለኛል
ማንኛውም አይነት ጥያቄ ካላችሁ አስተያየት ካላችሁ አሪፍ ነው በርቱ የሚል አስተያየትም ሊሆን ይችላል ፕሊዝ ኮሜንት ሴክሽን ላይ ከታች ብትጽፉልን ይደርሰናል ስለተከታተላችሁ እናመሰግናለን ለቻናላችን አዲስ ከሆናችሁ ሰብስክራይብ ማድረግ አትርሱ ወይም ሰብስክራይብ ካላደረጋችሁ ኤኒዌይ ሰብስክራይብ ማድረግ አትርሱ ቪዲዮአችንን ላይክ አድርጉልን ለጓደኞቻችሁ ሼር በማድረግ ተባበሩን ኔክስት ቪዲዮ ላይ እስክንገናኝ ድረስ ባይ ባይ እሺ ስለተከታተላችሁ እናመሰግናለን ቪዲዮአችንን ከወደዳችሁት ላይክ የምትለዋን ክሊክ አድርጉልን በተጨማሪም ከታች ኮሜንት ሴክሽን ላይ የተሰማችሁን ስሜት ግለጹልን አስተያየታችሁን ቅሬታም ካላችሁ ቪዲዮ ላይ የጎደለም ነገር ካለ ቅሬ ያላችሁ ነገርም ካለ ወይ እንዲጨመር እንዲስተካከል የምትፈልጉት ነገር ካለ እዚህ ኮሜንት ሴክሽን ላይ ብትጽፉልን ይጠቅመናል አይተን እናስተካክላለን ስህተታችንን ከዛ በተጨማሪ ለቻናላችን አዲስ ከሆናችሁና ሰብስክራይብ ካላረጋችሁ ሰብስክራይብ አድርጉ በዛውም እቺን የደውል ምልክቷን ክሊክ አድርጓት ይሄ ማለት አዳዲስ ቪዲዮዎችኛ ስንጨምር ዩቲዩብ ለእናንተ ኖቲፊኬሽን ይልክላችኋል ማለት ነው እናመሰግናለን